ኦኬ እንዴት ናችሁ? ሁሉ ሰላም። በዛሬው የኬሚስትሪ ትምህርት ቪዲዮ ይዤላችሁ የቀረብኩት ለ12ኛ ክፍል የሚሆን የኬሚስትሪ ትምህርት ነው። በዛሬ ትምህርታችን ከባለፈው የቀጠለ ከኩዌሽን ነምበር 26 ጀምረን የኢንትራንስ ኤግዛም ፍሮም ዩኒት 1 ከግሬድ 12 ላይ የመጡትን ጥያቄዎችን አብረን እንሰራለን ማለት ነው። ኩዌሽን ነምበር 26 40 ml of a sample of 0.5 molar potassium hydroxide is added to 60 ml of 0.15 molar barium hydroxide. What is the molar concentration of hydroxide ion in the resulting solution? Assume that the volume is additive. ጥያቄውም እንደሚለን 40 ሚሊ ሊትር ሳምፕል ኦፍ 0.5 ሞላር የሆነ ፖታሲየም ሃይድሮክሳይድ ከ60 ሚሊ ሊትር ኦፍ 0.15 ሞላር ከሆነ ባሪየም ሃይድሮክሳይድ ጋር ሁለቱን አድ ብናደርጋቸው መጨረሻ ላይ የምናገኘው ሞላር ኮንሰንትሬሽን ኦፍ ሃይድሮክሳይድ አዮን ምን ያህል ነው የሚለን ማለት ነው። ይህን ለመስራት በመጀመሪያ ምን ያህል OH አዮን እያንዳንዳቸው ቤዞች ወይም ፖታሲየም ሃይድሮክሳይድ እና ካልሲየም ሃይድሮክሳይድ ባሪየም ሃይድሮክሳይድ ሪሊዝ የሚያደርገውን መጠን ማወቅ አለብን ማለት ነው። ስለዚህ ስንሰራ በመጀመሪያ ምን እናደርጋለን? ፖታሲየም ሃይድሮክሳይድ ionized to potassium plus ion plus 1 mole of OH minus ion ነው። so initially 0.25 ሞላር ነው ያለን። ይሄም 0.25 ሞላር ነው። also ሃይድሮክሳይድ አዮንም 0.25 ሞላር አለው ማለት ነው። ይህ የሚያሳይ ምንድነው? ፖታሲየም ሃይድሮክሳይድ one of the most strong ቤዝ ነው። ስለዚህ 100% አዮናይዝድ መሆን የሚችል ነው። ስለዚህ 1 ሞላር ቢኖረንም 1 ሞላር ኦፍ OH አዮን አለን ማለት ነው። በዚህ መሰረት ይሄን እንደዛ ግን ካስቀመጥ ሌላኛው ደግሞ ባሪየም ሃይድሮክሳይድ ነው። ባሪየም ሃይድሮክሳይድ also it is strong base ነው። ስለዚህ 1 ሞል ኦፍ ባሪየም ፕላስ 2 እና 2 ሞል ኦፍ OH ማይነስ አዮን ነው ሪሊዝ ማድረግ የሚችለው። so initially የተሰጠን 0.15 ሞላር ነው። it is 0.15 ሞላር ይሆናል። ይሄም 0.15 ሞላር ነው but this one is 2 times 0.15 ሞላር አለ ማለት ነው። ስለዚህ ይሄን ከወሰድን በኋላ ፖታሲየም ሃይድሮክሳይድ ላይ 0.25 ሞላር ነው የምናገኘው። ግን ከባሪየም ሃይድሮክሳይድ ላይ ደግሞ 2 times of 0.15 ሞላር or 0.3 ሞላር እናገኛለን። እነዚህን ኮንሰንትሬሽኖችን ከያዝን በኋላ ወደ ሞል ቀይረን ለቶታል ቮሊዩም አካፍለን ኮንሰንትሬሽኑን ማወቅ እንችላለን ማለት ነው። ስለዚህ ኮንሰንትሬሽን ኦፍ ሃይድሮክሳይድ አዮን ፍሮም ቤዝ ዊዛውት ሞል ማለት ነው ማነው ቮሊዩም ሳንጠቀም ምን ይሆናል ማለት ነው። ፍሮም ፖታሲየም ሃይድሮክሳይድ 0.25 ሞላር ነው ያለን። ይህንን ወደ ሞል እንቀይረዋለን በቮሊዩም አብዝተን ማለት ነው። ቮሊዩም የተሰጠን ስንት ቮሊዩም ነው? 40 ሚሊ ሊትር ነው። ስለዚህ 0.04 ሊትር አለች በዚች እና በዛዋለን ማለት ነው። ይሄ ምክንያቱም ሞላሪቲ ታይምስ ቮሊዩም ሞል ስለሚመጣ ነው። ሌላኛው ደግሞ ኮንሰንትሬሽን ኦፍ ሃይድሮክሳይድ ፍሮም ባሪየም ሃይድሮክሳይድ ማለት ነው። ከሱ የምናገኘው 0.3 ሞላር አግኝተናል። እሱ ደግሞ ቮሊዩሙ 60 ሚሊ ሊትር ነው። በ0.06 ሊትር እናበዛዋለን። ከዛ በኋላ ሞል ኦፍ ሃይድሮክሳይድ አዮን እንደምራቸዋለን ሁለቱን የምናገኛቸው። ይሄን ስናበዛ የምናገኘው 0.01 ሞል ፍሮም ፖታሲየም ሃይድሮክሳይድ ማለት ነው። ከፖታሲየም ሃይድሮክሳይድ 0.01 ሞል አገኘው ማለት ነው። ከዚህ ላይ ደግሞ ሁለቱን ስታበዙ 0.3 መልቲፕላይ ባይ 0.06 ይሄን ሁለቱም ስናበዛ 0.18 ሞል አለ ማለት ነው። ስለዚህ ሞል አዲቲቭ ነው የሚሆነው። ሶ ሞል ኦፍ ሃይድሮክሳይድ አዮን ምን ያህል ሆነ ማለት ነው? 0.01 ፕላስ 0.018 ይሆናል። እነዚህ ስንደምራቸው 0.028 ሞል አለ ማለት ነው። ፋይናሊ ሞላር ኮንሰንትሬሽን ስላለን ወደ ሞላር ኮንሰንትሬሽን መቀየር እንችላለን። ሶ ኮንሰንትሬሽን ኦፍ ሃይድሮክሳይድ አዮን which is equal to 0.028 ሞል ዲቫይድ ባይ ይሄን ለቶታል ቮሊዩም አዲቲቭ ነው። ቮሊዩም 60 ሚሊ ሊትር ፕላስ 40 ሚሊ ሊትር ሁለቱን ስንደምራቸው 100 ሚሊ ሊትር እናገኛለን። ወደ ሊትር ሲቀይሩት 100
ሚሊ ሊትር ነው ያገኘው። ይሄን ወደ ሊትር ስንቀይሩ 0.1 ሊትር ነው። ሶ ዲቫይድ ባይ 0.1 ሊትር ይመጣ ማለት ነው። ሞል ፐር ሊትር ብለን የምንጠራው ሞላር ማለት ነው። ኢትስ ካፒታል ኤም ሞላር እንደማለት ነው። 0.028 ዲቫይድ ባይ 0.1 ኢትስ 0.28 ሞላር አገኘን ማለት ነው። 0.28 ሞላር። ስለዚህ መልሳችን 0.28 ሞላር ይሆናል ማለት ነው። ዘ አንሰር ኢዝ ሲ። ኩዌሽን ነምበር 27 ኩዌሽን ነምበር 27 ተመሳሳይ ጥያቄ ነው የተጠየቅነው። ዋት ኢዝ ዘ ፋይናል ኮንሰንትሬሽን ኦፍ ክሎሪን ማይነስ አዮን ዌን 250 ሚሊሊትር ኦፍ 0.2 ሞላር ካልሽየም ክሎራይድ ሶሉሽን ኢዝ ሚክስድ ዊዝ 250 ሚሊሊትር ኦፍ 0.4 ሞላር ፖታሽየም ክሎራይድ። አንድ አይነት አጠያየቅ ነው ጥያቄያቸው። ያኛው ሃይድሮክሳይድ አዮን ነው፣ ይሄኛው ደግሞ ክሎሪን አዮን ነው የተጠየቅነው ማለት ነው። ስለዚህ ስንሰራ ተመሳሳይ ስቴፕ ነው የምንጠቀመው። ምን እናደርጋለን? ኦኬ የተሰጠን 250 ሚሊ ሊትር ኦፍ 0.2 ሞላር ካልሽየም ክሎራይድ ነው የተሰጠን ማለት ነው። ቮሊዩሙ 250 ሚሊ ሊትር ነው። ስለዚህ የሚያስፈልገን ጊቭኖቹን እናወጣለን። ፋይናሊ ተመሳሳይ ስራን እንሰራለን ማለት ነው። ስለዚህ ጊቭን 250 ሚሊ ሊትር ኦፍ 0.2 ሞላር ካልሽየም ክሎራይድ ፕላስ 250 ሚሊ ሊትር ኦፍ 0.4 ሞላር ፖታሽየም ክሎራይድ ነው የተሰጠ ማለት ነው። ፖታሽየም ክሎራይድ ይሄ ተሰጥቶናል። ስለዚህ በመጀመሪያ ሞል መፈለግ ነው። ይሄን ወደ ሞል እንቀይረዋለን፣ ይሄንን ወደ ሞል እንቀይረዋለን። ካልሽየም ክሎራይድ አዮናይዝድ በሚሆንበት ሰዓት 1 ሞል ኦፍ ካልሽየም ፕላስ 2 እና 2 ሞል ኦፍ ክሎሪን ማይነስ አዮን ይሰጣል። ይሄኛው እንደ ደግሞ ፖታሽየም ክሎራይድ አዮናይዝድ በሚሆንበት ሰዓት 1 ሞል ኦፍ ፖታሽየም ፕላስ እና ክሎሪን ማይነስ ይሰጣል ማለት ነው። ስለዚህ አሁን የፖታሽየም ከፖታሽየም ክሎራይድ ላይ የምናገኘው የክሎሪን አዮን ኮንሰንትሬሽኑ 0.4 ነው። ምክንያቱም ኢኒሻሊ ይሄ 0.4 ስለሆነ ስቴሽዮሜትሪካል ኮኤፊሺየንቱ ዘሴም ስለሆነ ስለዚህ 0.4 ይኖራል። ስትሮንግ ኤሌክትሮላይት ሶሉሽን ነው። ካልሽየም ክሎራይድ አዮናይዝድ ቱ ካልሽየም ፕላስ 2 ፕላስ 2 ክሎሪን አዮን ነው። ሶ ኢኒሻሊ 0.2 ሞላር ነው ያለን። ይሄም 0.2 ሞላር ነው ቢኮዝ ስቴሽዮሜትሪካል ኮኤፊሺየንቱ ዘሴም ስለሚመጣ፣ ይሄኛው ግን 2 ታይምስ 0.2 ሞላር ይሆናል ማለት ነው። ስለዚህ ከዚህ የምናገኘው 0.4 ሞላር ክሎሪን አዮን ነው። ከዛኛውም 0.4 ሞላር ክሎሪን አዮን ነው። ስለዚህ ሞል ኦፍ ክሎሪን ማይነስ አዮን ፍሮም ፖታሽየም ክሎራይድ ከሱ የምናገኘው ምን ያህል ነው? 0.4 ሞላር መልቲፕላይ ባይ ዋት 250 ሜትር ኢንቱ ሊትር ስንቀይረው 0.5 ሊትር ይመጣል። ይህ ማለት ስናበዛ 0.1 ሞል አገኘው ማለት ነው። ሌላኛው ደግሞ ሞል ኦፍ ክሎሪን ማይነስ አዮን ፍሮም ካልሽየም ክሎራይድ ከካልሽየም ክሎራይድ የምናገኘው ተመሳሳይ ነው። 0.4 ሞላር መልቲፕላይ ባይ 0.25 ሊትር which is equal to 0.1 ሞል ማለት ነው። 0.1 ሞል። ስለዚህ ሞል አዲቲቭ ነው። ሞል አዲቲቭ ስለሆነ ቶታል ሞል ማለት ነው። ሞል ኦፍ ክሎሪን ማይነስ አዮን ምን ይመጣ ማለት ነው? 0.1 ፕላስ 0.1 which is equal to 0.2 ሞል ይመጣል። ፋይናሊ ሞላር ኮንሰንትሬሽን ኦፍ ክሎሪን ማይነስ አዮን which is equal to ሞል ኦቨር ቮሊዩም ኢን ሊትር ነው። ሶ ቶታል ቮሊዩም ደግሞ አዲቲቭ ነው። 250 ሚሊ ሊትር ፖታሽየም ክሎራይድ 250 ሚሊ ሊትር ደግሞ ካልሽየም ክሎራይድ ነው የተሰጠን። ስለዚህ ሞላችን 0.2 ሞል ዲቫይድ ባይ 250 ፕላስ 250 500 ሞል ሚሊ ሊትር አገኘ ማለት ነው። ስለዚህ ለ0.5 ሊትር ስናካፍል የምናገኘው ምን ይመጣ ማለት ነው? 0.4 ሞላር ይሆናል ማለት ነው። 0.4 ሞላር ማለት ነው። ሶ ዘ አንሰር ኢዝ ቢ። በዚህ መልክ መስራት ይቻላል ማለት ነው። ኩዌሽን ነምበር 28 ማለት ነው። ይሄኛው ጥያቄን ስንሰራ አሁን ፕሪፓሬሽን ኦፍ ሶሉሽን ላይ የተጠየቀ ጥያቄ ነው። ጥያቄ
ምንድነው ማድረግ ያለብን? if student wish to prepare approximately 100 milliliter of an aqueous solution of 6 molar hydrochloric acid using 12 molar of hydrochloric acid which procedure is correct ነው የሚለን። በመጀመሪያ በዲሉሽን ሩል መሰረት አማውንት ኦፍ ስቶክ ሶሉሽኑን እና ደግሞ አድ የሚደረገውን የወተር መጠን ማወቅ አለብን ማለት ነው። ስለዚህ የተሰጠን 100 ሚሊ ሊትር ኦፍ አን አኳይስ ሶሉሽን ኦፍ 6 ሞላር ተሰጥቶናል። ቪ1 ኤም1 ቪ2 እና ኤም2 ተሰጥቶናል። ኤም1 ደግሞ ተሰጥቶ ቪ1ን አናውቅም ማለት ነው። ስለዚህ እስቲ ወደ ስራ ሶ ቪ2 ኦር ዳይሉትድ የሆነው ቮሊዩሙ የተሰጠን ቮሊዩም አለ 100 ሚሊ ሊትር ነው። ኤንድ ኤም2 6 ሞላር ነው የተሰጠን። ሌላኛው ደግሞ ቪ1 it is required ነው but ኤም1 ኦር ስቶክ ሶሉሽኑ ወይም ሞር ኮንሰንትሬትድ የሆነው 12 ሞላር ነው የተሰጠን። ስለዚህ ቪ1ን መጀመሪያ እንፈልጋለን። ቪ1ን ከፈለግን በኋላ ከቪ2 ላይ ቪ1ን ስንቀንስ አማውንት ኦፍ ወተር ይሆናል ማለት ነው። ስለዚህ አኮርዲንግ ቱ ዲሉሽን ሩል ኤም1 ቪ1 which is equal to ኤም2 ቪ2 ማለት እንችላለን። ያ ማለት ቪ1 which is equal to ኤም2 ቪ2 ዲቫይድ ባይ ኤም1 ይመጣ ማለት ነው። ይሄ ደግሞ በሌላ አነጋገር 6 ሞላር multiply by 100 milliliter divide by 12 ሞላር ይመጣ ማለት ነው። ስለዚህ ይሄን ስናካፍል የምናገኘው V1 which is equal to 50 milliliter አግኝተናል ማለት ነው። ይህ ማለት ቮሊዩም ኦፍ ስቶክ ሶሉሽን ነው። ቮሊዩም ኦፍ ስቶክ ሶሉሽኑ 50 ሚሊሊትር ነው። ሶ ቮሊዩም ኦፍ ወተር ለማግኘት ስፈልግ ቮሊዩም ኦፍ ዳይሉትድ ሶሉሽን የሆነው ወይም ቪ2 ማይነስ ቪ1 ነው የሚሆነው። ይህ ማለት 100 ሚሊ ሊትር ማይነስ 50 ሚሊ ሊትር ይሆናል ማለት ነው። ፋይናሊ 50 ሚሊ ሊትር ኦፍ ወተር አለ ማለት ነው። ስለዚህ ተማሪው ምንድነው ማድረግ ያለበት? በመጀመሪያ ሶሉሽን ፍላስክ አለ። ይሄን ሶሉሽን ፍላስክ እዚህ ላይ ደግሞ ስቶክ ሶሉሽን የያዘው ወይንም 12 ሞላር ኦፍ ሃይድሮክሎሪክ አሲድ አለ። ፍሮም ዚስ ሜጀር ያደርጋል ማለት ነው። 50 ሚሊ ሊትር ኦፍ ሃይድሮክሎሪክ አሲድን ሜጀር ያደርጋል ከዚህ ላይ። ከዛ አሲድ ላይ ማለት ውሃ ላይ አሲድ ስለሆነ የሚጨመረው ፈርስት ኦፍ ኦል 50 ሚሊ ሊትር ኦፍ ወተርን እዚህ ውስጥ መጨመር ይችላል። ወይንም ስሞል ኤክስቴንት ከ50 ሚሊ ሊትር ላይ የተወሰነች መጠን እዚች ላይ ሜጀር ያደርጋል ማለት ነው። ቶታል እቺ 100 ሚሊ ሊትር የምትለካ እቃ ናት ማለት ነው። 100 ሚሊ ሊትር ሶ እዚህ የተወሰነውን ያደርጋል ማለት ነው። የተወሰነ ወተር ይጨምራል እዚህ ላይ በመጀመሪያ። ከዛ በኋላ ምን ያደርጋል ማለት ነው 50 ሚሊ ሊትር ኦፍ 12 ሞላር ሃይድሮክሎሪክ አሲድን አድ ያደርጋል። ፋይናሊ የሚያገኘው ምን ሆነ ማለት ነው 6 ሞላር 100 ሚሊ ሊትር ኦፍ ሃይድሮክሎሪክ አሲድ ይሆናል ማለት ነው። ሃይድሮክሎሪክ አሲድ። ስለዚህ በዚህ አይነት መልክ ኦርደሩም እንደሚያደርገው ምርጫው ላይ መመልከት እንችላለን። adding 50 ml of 12 molar hydrochloric acid to 50 ml of water while stirring the mixture is steady ወይንም ሚክስ እስከሚሆን ድረስ ማለት ነው። adding 25 አይሆንም። ስለዚህ መልሳችን የሚሆነው ምንድነው? ኤ ላይ የሚያሳየን አሲድ ኢን ወተር ነው አድ ያደረገው፣ ትክክል ነው ቁጥሩም። ሲ ላይ ግን የምትወስዱት አሲድ ላይ ውሃ ነው የጨመረው። ስለዚህ በፕሪኬሽን ላይ ወይንም ቅድመ ጥንቃቄ የሚባል አለ። እዛ ላይ ስንጠነቀቅ ምንድነው አሲድና ውሃ ቪገረስ የሆነ ሪአክሽን ማካሄድ ይችላሉ፣ ወይም ትንሽ ፋስት የሆነ አዮናይዜሽን ሪአክሽን ማካሄድ ይችላሉ። በዚህ መሰረት አዎ የሚለውን መጠቀም ይችላል። አሲድ ኢን ወተር ላይ ነው እንጂ ወተር ኢን አሲድ አድ አይደረግም። በዚህ መሰረት መልሳችን ኤ ይሆናል ማለት ነው። ኩዌስችን ነምበር 29 ኩዌስችን ነምበር 29 ይሄኛው ደግሞ ስለ ሶሉቢሊቲ ወይንም ላይክ ዲዞልቭስ ላይክ ሰብስታንስ የሚያወራ ጥያቄ ነው። the dissolution of water in octane, octane is non-polar hydrocarbon. it is prevented by what? non-polar ከሆነ ደግሞ there is intermolecular force between non-polar molecule is London force or weak
ዲስፐርሽን ፎርስ። ስለዚህ ወተር ደግሞ ፖላር ሰብስታንስ ነው። ያ ማለት ሃይድሮጅን ቦንድ ያለው ሰብስታንስ ነው። አላይክ ሰብስታንስ ናቸው ሁለቱም ሚክስ የምናደርገው። ስለዚህ ወተር ሪፕል ባይ ኦክቴን ነው። ቢኮዝ ኦክቴንስ ሃቭ ዊክ ዲስፐርሽን ፎርስ ኦር ለንደን ፎርስ። ያኛው ደግሞ ፖላር ስለሆነ ዳይፖል ፎርስ ነው ያለው። በዚህ መሰረት ለንደን ዲስፐርሽን ፎርስ በመኖሩ ምክንያት ወተር አትራክት አይደረግም ወይም ይከላከል ሚክስ እንዳያደርግ ይከለክለዋል ማለት ወይም ፕሪቨንት ያደርገዋል ማለት ነው። ስለዚህ መልሳችን ሲ ይሆናል ማለት ነው። ሌሎቹ አይሆኑም። ዳይፖል አትራክሽን ፎርስ ቢትዊን ኦክቴን ሞለኪል ነን ፖላር ነው። ለንደን ፎርስ ነው ያለው። ሃይድሮጅን ቦንዲንግ ቢትዊን ወተር ሞለኪል የስ ወተር ሞለኪል ሃይድሮጅን ቦንድ አለው፣ ግን ሃይድሮጅን ቦንድ መኖሩ አይደለም እሱም ፕሪቨንት ያደርገው። ኦክቴን ነን ፖላር ወይም ለንደን ፎርስ በመኖሩ ምክንያት ሃይድሮጅን ቦንዱ ደግሞ ፖላር ነው። ስለዚህ ሪፕል ያደርገዋል ይገፋዋል ማለት ነው። ሪፐልሽን ቢትዊን ላይክ ቻርጅድ ወተር ኤንድ ኦክቴን ሞለኪል ኖት። ይሄኛው ቢትዊን ሞለኪል ነው። በወተር ሞለኪል እና በኦክቴን ሞለኪል መካከል ያለ ሪፐልሽን ፎርስ ነው እንጂ በቻርጅ መካከል ያለ ሪፐልሽን ፎርስ አይደለም። እና መልሳችን ሲ ነው። Question number 29. The solubility of oxygen gas in water at 25 degrees Celsius and 1 atmosphere pressure of oxygen is 0.041 gram per liter. The solubility of oxygen in water at 3 atmosphere and 25 degrees Celsius is ይለናል። ይሄ ጥያቄ ለመስራት ምንድነው ማድረግ ያለብን? በመጀመሪያ solubility of ጋዝን ፎርሙሌትድ ያደረገልን ሄነሪ ስሎው ነው። ስለዚህ አኮርዲንግ ቱ ሄነሪ ስሎው ሶሊቢሊቲ ኦፍ ጋዝ ፕሮፖርሽናል ቱ ፓርሻል ፕሬሸር ኦፍ ጋዝ ነው። ዜሮ ፕሮፖርሽናል ኮንስታንት አለው። ሶ ሶሊቢሊቲ ኦፍ ጋዝ which is equal to ሄነሪስ ኮንስታንት kH ታይምስ ፓርሻል ፕሬሸር ኦፍ ጋዝ አለ ማለት ነው። ስለዚህ ሄነሪ ኮንስታንት kH which is equal to ኮንሰንትሬሽን ኦፍ ጋዝ ዲቫይድ ባይ ዋት ፓርሻል ፕሬሸር ኦፍ ጋዝ ነው። ይህ ኮንስታንት ለምሳሌ ቫሪያብል የሆነ C1 P1 C2 P2 እየተባለ ብዙ አይነት ቫሪያብል የሆነ ፕሬሸር ሲኖረን ሶሊቢሊቲው ይቀያየራል ማለት ነው። ስለዚህ C1 over P1 which is equal to C2 over P2 which is equal to C3 over P3 ይህንን አይነት ነገር ማስቀመጥ አለብን። ስለዚህ ጥያቄያችን ላይ ስንመጣ ፎርሙላው ይሄ እንዳለ ሆኖ C1 we have 0.041 gram per liter አለ and C2 it is required ነው። also P1 which is equal to 1 atmosphere ነው ያለን። ሌላኛው ደግሞ P2 3 atmosphere አለችን። ፋይናሊ የተጠየቅነው ሶሊቢሊቲ አት 3 atmosphere ነው የተጠየቅነው ማለት ነው። ይሄ ማለት C1 over P1 which is equal to C2 over P2 ስንል in rearrange ስታደርጉ C2 which is equal to ምን ይሆናል ማለት ነው C1 P2 divided by P1 ይሆናል ማለት ነው። ያ ማለት C2 which is equal to C1 ማለት 0.041 ነው multiply by P2 it is 3 atmosphere divided by P1 it is 1 atmosphere atmosphere በአትሞስፌር ካንስል ይሆንና መጨረሻ የምናገኘው 0.123 የሚባል ስለዚህ 0.123 ግራም ፐር ሊትር ሶሊቢሊቲ ኦፍ ኦክሲጅን ፐር 3 አትሞስፌር ይሆናል ማለት ነው። ሶ ዘ አንሰር ኢዝ ዲ ነው ማለት ነው። ዘ አንሰር ኢዝ ዲ። ኦኬ ኩዌስችን ነምበር 27 it is similar question ሄነሪ ስለሆነ ይሄኛውም የተጠየቅነው አንድ አይነት አሰራር ነው እንሰራው። አጠያየቁም አንድ አይነት ነው። ስለዚህ ኢንትራንስ ኤግዛም ላይ ሲጠየቁ ጥያቄ ሊደገም ይችላል። ቁጥር ብቻ ነው የሚቀይሩት ማለት ነው። የተሰጠ ምንድነው 27 ግራም ኦፍ አሲታይለን C2H2 ማለት ነው dissolve in 1 liter that means dissolved in 1 liter this solubility C1 እንደ ማለት ነው and P1 it is 1 atmosphere ይለና ማለት ነው። ምንም የቀየረው ነገር የለም። 1 atmosphere ሰጥቶናል P1ን if the partial pressure of acetylene increased by ይላል 12 atmosphere what is the solubility in acetone so C2 ተጠይቀናል if partial pressure of acetylene C2H2 increased by 12 atmosphere
ይለናል ማለት ነው። ተመሳሳይ ፎርሙላ እንጠቀማለን። C2 which is equal to C1 times P2 over P1 ይለናል ማለት ነው። ሶ C1 ማለት ደግሞ 27 per 1 ሊትር ነው። ታይምስ P2 ማለት 12 አትሞስፌር ነው። ዲቫይድ ባይ 1 አትሞስፌር ይሄ ተሰጠን 1 አትሞስፌር ነው። ስለዚህ ፋይናል የምናገኘው 324 ግራም ፐር ሊትር ሶሊብል ይሆናል ማለት ነው። በዚህ መሰረት መልሳችን እንደዚህ ይሆናል። ስለዚህ አጠያየቁን ማየት ነው። ሶሊቢሊቲ ኦፍ ጋዝ በሄንሪስ ሎ መሰረት C1 P1 which is equal to C2 P2 እያልን አስቀምጠን በመጽሐፋችሁ ባይ ዘ ዌይ ፎርሙሌተር ብቻ ነው ያደረገውና አንድ ኤግዛምፕል ወይም ሁለት ኤግዛምፕሎች ሰጥቷል። ብዙም አልሰራበትም። እናንተ ግን እንደዚህ አይነት ጥያቄ እንደሚጠይቃችሁ ማሰብ አለባችሁ። Question number 32 what kinds of solution forms when gasoline evaporate in air ነው። ሶ ይሄ ታይፕስ ኦፍ ሶሉሽን ነው። ታይፕስ ኦፍ ሶሉሽን ብለን ከምንጠራቸው ብዙ ሶሉሽኖች አሉን ቤዝድ ኦን ፊዚካል ስቴት ኦፍ ሶሊድ ኤንድ ሶልቨንት ማለት ነው። በዚህ መሰረት ዋት ካይንድስ ኦፍ ሶሉሽን ፎርምስ ዌን ጋዞላይን ኢቫፖሬት ኢን ኤር ነው የሚለን። ስለዚህ ኤር ጋዝ ነው። ጋዞላይን ደግሞ ኢቫፖሬት አደረገ ማለት ጋዝ ሆኗል ማለት ነው። ሶ ዜር ኢዝ ጋዝ ሶሉሽን አለ ማለት ነው። ጋዝ ኢን ጋዝ ኢቫፖሬትድ የሆነው ጋዞላይን ነው። የመጀመሪያ ሊኩዊድ ነው ማለት አይቻልም፣ ግን ኢቫፖሬትድ ሆኖ ወደ ኤር ጋር ሚክስ አድርጓል ማለት ነው። ስለዚህ ሚክስ የሆነው ጋዞላይን እና ኤርን ምን አይነት ፊዚካል ስቴት ይኖረዋል? ሶ ጋዝ ፊዚካል ስቴት ስለሚኖረው ሶሉሽናችን ጋዝ ነው ማለት ነው። ስለዚህ በዚህ አይነት መልክ መመለስ ይቻላል። ኩዌስችን ነምበር 32 Question number 33 when small amount of crystal solute is added to አሁን small amount of crystal solute ማለት ነው። crystal solute added to supersaturated solution that means more amount of solute dissolved by solvent by increasing temperature ነው። ስለዚህ supersaturated ከሆነ ሶሉሽን ላይ ሳቹሬትድ ያ ማለት ብዙ ጊዜ ሶሊብል መሆን ያቆመበት ፖይንት ነው። የኛው ከፍተኛ የሆነ ሶሊድ በሶልቨንት ዲዞልቭ ሆኗል ቴምፕሬቸሩን በመጨመር ማለት ነው። እና ዋና ጥያቄው ምንድነው? ኢፍ ስሞል አማውንት ኦፍ ክሪስታል የሆነ ሶሊድ አድ ብናደርግበት ምን ሊፈጠር ይችላል ነው ማለት ነው። ባይ ዘ ዌይ ክሪስታላይዜሽን ብለን ከምንጠራበት ፕሮሰስ መካከል አንዱ ምን ይደረጋል ማለት ነው። የሆነ ሶሉሽን ላይ ሲድ በመጨመር ወይንም ሌላ ክሪስታል አድ በማድረግ የክሪስታሉ መጠን በጣም እየተለቀና እየገዘፈ ሄዳ ማለት ነው። ለምሳሌ ሹገር ፋክተሪ ላይ ብንወስድ ወይም የሹገር ፋብሪካዎች ላይ ብትወስዱ በመጀመሪያ ሹገር ኬን ጁስ አለ። ያ ጁሱ ከተፈጨ በኋላ መጨረሻ የምናገኘው ሳቹሬትድ የሆነ ሜክስቸር አለ ወይንም ጁስ አለ ማለት ነው። እዛ ጁስ ላይ ሲድ የሆነ ወይም ሌላ ሹገር ነው አድ የሚደረግበት። ሹገር አድ ሲያደርጉበት ፋይናሊ ሞር ክሪስታል የሆነ ብሎክ የሆነ ልክ እንደ ብሎክ የሆነ ማለት ነው። እንደዚህ አይነት ክሪስታል ፎርም ያደርጋል። ስለዚህ ክሪስታሉ ምን ይሆናል ነው የሚለን ግሮ ቢገር ነው ማለት በጣም ትልቅ ይሆናል። የባሰ ክሪስታል እንዲሆን ነው የሚያደርገው ማለት ነው። ስለዚህ መልሳችን ኤ ነው። ይሄ ብዙ ጊዜ ለሹገር ፋክተሪ ላይ የምንጠቀምበት ነው። ሰፋ አድርጋችሁ ማየት ትችላላችሁ ኢንተርኔት ላይም በያ ነገር። ስለዚህ ኢኳል ማስ ኦፍ ሂሊየም ኤንድ ኔን አር ፕሌስድ ኢን ኩዌስችን ነምበር 34 ማለት ነው። ኢኳል ማስ ኦፍ ሂሊየም ኤንድ ኔን አር ፕሌስድ ኢን ኤ ሲልድ ኮንቴነር ዋት ኢዝ ዘ ፓርሻል ፕሬሸር ኦፍ ኔን ኢፍ ዘ ቫፐር ፕሬሸር ኦፍ ሂሊየም ኢዝ 5 አትሞስፌር ኤንድ ቶታል ፕሬሸር ኢዝ 6 አትሞስፌር ነው የሚለን ጥያቄው። ይህን ጥያቄ ስንሰራ ምን ማድረግ አለብን? በመጀመሪያ ሮዋልት ስለው ስቴት የሚያደርግልን if a mixture composed from 2 or more gaseous substance the partial pressure or total partial pressure of a mixture which is equal to total partial pressure of a mixture which is equal to mole fraction of mixture A times vapor pressure of component A ማለት ነው። ኖ component A mole fraction of component A times vapor pressure of component A plus mole fraction of component B times vapor pressure of component B ለና ማለት ነው። ሌላም ቢኖርም ይቀጥላል ማለት ነው። ስለዚህ ፓርሻል ፕሬሸራቸው ዲፔንድ የሚሆነው ወይም ፓርሻል ፕሬሸር ኦፍ ሚክስቸር ኢዝ ፕሮፖርሽናል ቱ ሞል ፍራክሽን ነው። ከሞል ፍራክሽኑ ጋር
ፕሮፖርሽናል ነው። ስለዚህ ኢኳል ማስ ኦፍ ሂሊየም ኤንድ ኔን የተሰጠን። ስለዚህ በመጀመሪያ ምን ማድረግ አለብን? ሞል ፍራክሽን ኦፍ ኤ ኤንድ ቢ መስራት አለብን። ፋይናሊ የተጠየቅነው ጥያቄ ምንድን ነው? ዋት ኢዝ ዘ ፓርሻል ፕሬዠር ኦፍ ኔን የተባለው የኔን ፓርሻል ፕሬዠሩ ምን ያህል ነው? ኢፍ ዘ ቫፐር ፕሬዠር ኦፍ ሂሊየም ኢዝ 5 አትሞስፌር ኤንድ ቶታል ፕሬዠር ኦፍ ኤ ሚክስቸር ኢዝ 6 አትሞስፌር። ስለዚህ ይህን ስንሰራ ኢኳል ማስ ይለናል። ምን እናደርጋለን? ኢኳል ማስ ነው የሚለን። ኢኳል ማስ ማለት የሂሊየምን እና የኔን አንድ አይነት ማስ ነው። ለምሳሌ ሌት ማስ ኦፍ ሂሊየም የሂሊየም ማስ 4 ግራም ቢሆን እንደገና ደግሞ የኔን ማስ ደግሞ ተመሳሳይ ኢዝ 4 ግራም ኢኳል ማስ ነው ጊቭን የተሰጠን። እነዚህ ማስ በመጠቀም ሞል ፍራክሽን መስራት እንችላለን ኢኳል ማስ ወስደን። ስለዚህ ኤን ኦፍ ሂሊየም which is equal to 4 ግራም is given ማለት ነው ዲቫይድ ባይ ሞላር ማስ ኦፍ ሂሊየም it is 4 ግራም ፐር ሞል ነው ሞላር ማሱ it is given ነው። እችን ስናካፍል 1 ሞል እናገኛለን ማለት ነው። ሶ 1 ሞል ኦፍ ሂሊየም አገኘ ማለት ነው። it is 1 ሞል። እችን እዚህ ጋር ትይዙልኛላችሁ። ኔን ደግሞ ስንሰራ ሞላር ማስ ኦፍ ኔን is 20 ግራም ነው። ሶ ኤን ኦፍ ኔን which is equal to 4 ዲቫይድ ባይ 20 ይመጣል። ያ ማለት ስንት ማለት ነው? ይሄኛው ፎርን የ0 ፖይንት ስንት ነው ማለት ነው? 0.2 ማለት ነው። 0.2 ይሄንን አገኘን። ይሄን ካየን በኋላ ወደ ሞል ፍራክሽን መስራት እንችላለን። ሞል ፍራክሽን ኦፍ ሂሊየም which is equal to n of ሂሊየም ዲቫይድ ባይ n of ሂሊየም ፕላስ ኔን ማለት ነው። ይህ ማለት ኤን ኦፍ ሂሊየም ብለን የምንጠራው የሂሊየም 1 ሞል ነው ዲቫይድ ባይ የሁለቱ ድምር ደግሞ 1.2 ነው። ይሄ ስናካፍል 0.83 ሞል ፍራክሽን እናገኛለን። ሌላኛው ሞል ፍራክሽን ኦፍ ኔንን ለማግኘት ስናስብ ምን አደረገ? 1 ማይነስ 0.83 ማለት ይቻላል ቲዝ 0.17 አገኘው ማለት ነው። ይሄን ካየን በኋላ የተፈለገው ፓርሻል ፕሬዠር ኦፍ ኔን ነው። ሶ ፒ ቶታል which is equal to ሞል ፍራክሽን ኦፍ ሂሊየም ታይምስ ቫፐር ፕሬዠር ኦፍ ሂሊየም it is given for 5 አትሞስፌር ነው ፕላስ ሞል ፍራክሽን ኦፍ ኔን ታይምስ ቫፐር ፕሬዠር ኦፍ ኔን ነው። ይሄንን አናውቀው ማለት ነው። የተፈለገው ቲስ ፓርሻል ፕሬዠር ኦፍ ኔን ማለት ይሄ ነው። ሞል ፍራክሽን ኦፍ ኔን ታይምስ ቫፐር ፕሬዠር ኦፍ ኔን ነው። ስለዚህ ይህን ዘሆል ቁጥሩን ማግኘት ነው። ይህን ለመስራት ምን ማድረግ አለብን ማለት ነው? ፓርሻል ፕሬዠር ኦፍ ኔን which is equal to ፒ ቶታል ማይነስ ፓርሻል ፕሬዠር ኦፍ ሂሊየም ይመጣ ማለት ነው። በት ፓርሻል ፕሬዠር ኦፍ ሂሊየም which is equal to 0.83 multiply by 5 አትሞስፌር ነው። ይህ ደግሞ 4.15 አትሞስፌር ይመጣ ማለት ነው። ፋይናሊ ፓርሻል ፕሬዠር ኦፍ ኔን which is equal to ፒ ቶታል it is 6 atmosphere minus ፓርሻል ፕሬዠር ኦፍ ሂሊየም it is 4.15 atmosphere ነው። ይህን ስታካፍሉት 1.85 atmosphere ይመጣ ማለት ነው። so the answer is A ማለት ነው። so question number 35 what is the molarity of the solution made by dissolving 10 gram of glucose in sufficient water to form 200 ml of solution? ይህን ስትሰሩ ምን ማድረግ አለባቸው? በመጀመሪያ ሞላሪቲ which is equal to ሞል ኦቨር what ቮሊዩም ኦፍ ሶሉሽን ሊትር ነው የሚለን። ሶ ሞል ብለን ለማግኘት በመጀመሪያ ሞል ማፈለግ አለብን። ሞል ብለን የምንጠራው it is given mass of glucose divided by molar mass of glucose ይመጣ ማለት ነው። that means 10 gram divided by molar mass of glucose 180 gram per mol ነው። ይሄ ሞል ማለት ነው። 10 gram per 180 gram per mol is mole of glucose ይሆናል። so divided by volume of solution in liter 200 ሚሊሊትር ነው የተሰጠን 0.2 ሊትር እናካፍለዋለን። ይህን ስናካፍል የምናገኘው 0.277 እያለ ይቀጥላል። ያማ 0.278 ነው ማለት ነው። ኦኬ question number 36
Question number 36. How many mole of sulfuric acid are needed to prepare 5 liter of 2 molar solution of sulfuric acid ነው የሚለን። ይህን ጥያቄ ስንሰራ ቀላል ነው። ሞል ለመስራት ሞል which is equal to molarity times volume of solution ነው። ሶ ሞላሪቲው 2 ሞላር ነው የተሰጠን multiply by volume of solution 5 ሊትር ነው የተሰጠን it is multiply by 5 ሊትር። ይህን ስናበዛ የምናገኘው ቁጥር ምንድነው ማለት ነው? 10 ሞል ነው ማለት ነው። ሞሉ 10 ሞል ነው ማለት ነው። ይሄን በዚያ መልኩ መስራት ይቻላል። Question number 37. What is the solvent in 70% alcohol solution ነው የተባልነው። a good question በጣም አሪፍ ጥያቄ ነው። ስለዚህ what is the solvent in 70% alcohol solution ማለት 70% alcohol it is polar substance that dissolve with polar substance ያ polar substance ደግሞ water ነው። ስለዚህ 70% አልኮል አላችሁ ወይም ኢታኖል አለን the remaining 30% water አለ ማለት ነው። ዋና ጥያቄው which one is solvent ከሁለቱ ሶልቨንት ማለት ይችላል ማለት ነው። እዚህ ላይ አንድ ነገር አለ። ሊኩዊድ ሆሞጂኒየስ ሚክስቸር ከሆነ ሶሉሽን ላይ ሶልቨንትን ለመለየት ብትፈልጉ 50% ከሆነ water is a solvent because it is universal solvent ነው። ከዛ ውጭ ግን ከሆነ ሶልቨንቱ less than solid ከሆነ ከሶሊቱ ማለት ነው። ሶልቨንቱ ከሶሊቱ ወይም የሶልቨንት ብለን የምንጠራ የነበረው ወይም ቮሊዩም ኦፍ ዋተር ከቮሊዩም ኦፍ ሌላኛው ሰብስታንስ የሚያንስ ከሆነ ሶልቨንት መሆን ያለበት ስሞል ኤክስቴንት ያለው ሶሊድ ይሆናል። ስሞል ኤክስቴንት በት ላርጅ ኤክስቴንት ያለው ደግሞ ሶልቨንት ተብሎ ይጠራል ማለት ነው። በዚህ መሰረት እዚህ ላይ የተሰጠን 70% ኦፍ ኢታኖል ኤንድ 30% ኦፍ ዋተር ነው። ዋተር እዚህ ላይ ሶልቨንት መሆን አይችልም ማለት ነው። ሶልቨንቱ ላርጅ አማውንት ያለው ኢታኖል ይሆናል ማለት ነው። ስለዚህ መልሳችሁ ሶልቨንታችሁ አልኮል ነው። ከዚህ ሶሉሽን ውስጥ what is the solvent? it is alcohol because it is 70% ማለት ላርጅ አማውንት ኦፍ አልኮል ስሞል አማውንት ኦፍ ዋተር ነው ያለው። ዋተር ባይ ኔቸር it is universal solvent። ነገር ግን ሶልቨንት ማነው ሶሊድ እና ሶልቨንት የምትለዩበት ሶስት መንገድ አላችሁ። የመጀመሪያውን እንገራችሁ። ስሞል አማውንት ያለው ሁልጊዜም ሶሊድ ነው። ኢፍ ኢኳል አማውንት ሲኖር ደግሞ ሁለተኛ የምትወስዱት ኢኳል አማውንት ሲኖራችሁ ኢኳል አማውንት የሚኖራችሁ ከሆነ ያ ማለት ከወተር ጋር ሆኖ ማለት ነው። ሌላኛው ሶሊድ ወይም ሌላ ሰብስታንስ ከወተር ጋር ከሆነ ኢኳል አማውንት ሲኖራችሁ ወተር ኢዝ ሶልቨንት ነው። ወተር ሶልቨንት ነው ቢኮዝ ኢት ኢዝ ዩኒቨርሳል ሶልቨንት ስለሆነ ማለት ነው። ሌላኛው ሶስተኛ የምትወስዱት ላርጅ አማውንት ኦፍ ወተርም ሲኖራችሁ ሶልቨንቱ ወተር ይሆናል ማለት ነው። ይሄ ምንም ጥርጥር የለውም ማለት ነው። ሶልቨንቱ ወተር ነው። ሌላው ደግሞ ሶሊድ የሆነ ሰብስታንስ ከተሰጠን ሶሊዱ በሶልቨንቱ ደግሞ ሊኩዊድ ከሆነ ግዴታ ሶሊድ የሚባለው ሰብስታንስ ሶሊድ ይሆናል ማለት ነው። እንደዛ አድርጋችሁ መለየት ትችላላችሁ። Question number 38. Which of the following does not affect the solubility of a gas dissolved in liquid ነው የሚለን። ኔቸር ኦፍ ሶሊድ ኤንድ ሶልቨንት የስ ይሄ ፋክተር ይሆናል። ኔቸር ኦፍ ሶሊድ ኤንድ ሶልቨንቱ እንደ ፋክተር ያገለግላል ማለት ነው። ሌላኛው ቴምፕሬቸር ፋክተር ነው፣ ትክክል ነው። ሬት አት ዊች ዘ ጋዝ ዲዞልቭድ ሬቱ ምንም የሚያገናኘው ጉዳይ ያለው ጋዝ ኢን ሊኩዊድ ከሆነ ጋዝ አፌክትድ ባይ ፕሬዠር ነው። ስለዚህ ሬቱ ደግሞ ሌላ ጉዳይ ነው። ሲጀመር ሶሊቢሊቲ ኦፍ ጋዝ ኢት ኢዝ ሬት ነው ራሱ ሶሊቢሊቲ ኦፍ ጋዝ ብለን የምንጠራው ሬት ነው። ስለዚህ ሬት ፋክተር ሆኖ አይደለም። ሬቱ ለሬት ፋክተር ሳይሆን ዋናው ነገር ሶሊቢሊቲ የሚለው ነገር አማውንት ኦፍ ሶሊድ ዲዞልቭድ ባይ ሶልቨንት ነው። ስለዚህ ሬት ኦፍ ሶሊድ ዲዞልቭድ ባይ ሶልቨንት ሶሊቢሊቲ ተብሎ ይጠራል። ስለዚህ ይሄኛው ፋክተር ሊሆን አይችልም። ይሄኛው ግን ፋክተር ነው ቢኮዝ ጋዝ የሚባል ከሊኩዊድ ከሆነ ሶልቨንት ጋር ነው። ፕሬዠር ፋክተር ነው ቢኮዝ ጋዝ ሶሊዩት አለን። ኔቸር ኦፍ ሶሊድ ኤንድ ሶልቨንት በስርዓት ምክንያቱም ኢዚሊ ሶሊብል የሚሆን አለ፣ ዲፊካልት ሶሊብል የሚሆን ሰብስታንስ አለ ባይ ኔቸር።
ስለዚህ በዚህ መሰረት መልሳችሁ ሬት የሚለው ኦኬ። ለዛሬ እዚህ ላይ ይበቃናል ማለት ነው። የዩኒት 1 ኢትዮ ኢንትራንስ ኤግዛሚኔሽን ላይ የመጡ ጥያቄዎች እነዚህን ይመስላሉ። ለዩቲዩብ ቻናሉ አዲስ የሆናችሁ ሰብስክራይብ እያደረጋችሁ ለጓደኞቻችሁን ሼር እያደረጋችሁ እኔም ከዚህ በላይ እንዲሰራ አበረታቱኝ እላለሁ ማለት ነው። አሁን ቀጣይ ላይ የምናየው ምን ይሆናል ማለት ነው? ዩኒቱ ነው። አሁን በቀጣይ ቪዲዮአችን እናየዋለን። የዩኒቱ ጥያቄዎችን በሰፊው የምናይበት የትምህርት ርዕስ ይሆናል ማለት ነው አሁን ቀጣዩ። ስለዚህ ስላዳመጣችሁ